ሰላም ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን። በመርሳና አካባቢው የተካሄደ ያለውን ህዝባዊ ተቃውሞ በተመለከተ መረጃዎችን አሰባስበን ይዘን ቀርበናል። በመርሳህ የተካሄደ ባለው ህዝባዊ ተቃውሞ እስካሁን ቢያንስ 70 ሰዎች እንደተገደሉ ከስፍራው የደረሰን መረጃ አመልክቷል። ከመርሳ ወጣ ብላ በመትገኘው ቦር ከተማ የሚገኙ ወጣቶች ጓደኞቻቸውን ለመቀላቀል ወደ መርሳ ሲጓዙ ሁለት ወጣቶች በአጋዚ ወታደሮችም ተገለዋል። በወልዲያና ቆቦ የአጋዚ ወታደሮች በህዝብ ላይ የፈጸሙትን ግድያ በማውገዝ ዛሬ በመርሳ በተነሳው ተቃውሞ የወረዳው ዳኛ የሆኑት አቶ ከፍያለው በአሰቃቂ ሁኔታ ተገድለዋል። አቶ ከፍያለው ግድያው የተፈጸመባቸው በህዝቡ ላይ በቀጥታ በመተኮሳቸው ነው። ገብረመድህን ህንፃን ጨምሮ ፍርድ ቤቶች፣ ፖሊስ ጣቢያና ያገዛዙ ደጋፊ ናቸው በሚባሉ ግለሰቦች መኖሪያ ቤቶችና የንግድ ድርጅቶች ላይ ጥቃት ተፈጽሟል። ተቃውሞው እንደቀጠለ በመሆኑ በሰውና በንብረት ላይ የደረሰውን ጉዳት በትክክል ለማወቅ አልተቻለም። ከአጋዚ ወታደሮች መካከልም ቁጥሩ ቀላል የማይባል ወታደሮች እንደሞቱ መረጃ ደርሶናል። ይህ በእንዲህ እንዳለ ዛሬ በቆቦ ከተማ የተጠራው ስብሰባ ያለ ውጤት ተበትኗል። አቶ ገዱ አንዳርጋቸው መጥቷል በሚል ህዝቡ ስታዲየም ላይ ተሰብስቦ የነበረ ቢሆንም የመጣው ገዱ ሳይሆን አለምነው ነው መባሉን የሰማው ህዝብ አለምነው መኮንን የአማራን ህዝብ ያዋረድና የተሳደበ በመሆኑ ከከተማችን በአፋጣኝ ይውጣልን፣ በእርሱ አንሰበሰብም በማለት ህዝቡ ከስታዲየሙ ለቆ ወደ ፖሊስ ጣቢያ አምርቷል። ህዝቡ ፖሊስ ጣቢያ ከደረሰ በኋላ ፖሊሶች ከአቶ አለምነው ጋር የሚነጋገሩ 10 ሽማግሌዎችን ምረጡ ብለው ለህዝቡ ጥያቄ ያቀረቡ ሲሆን ህዝቡም 10 ሽማግሌዎችን መርጦና መልእክት አስይዞ ወደ አቶ አለምነው ዘንድ ልኳል። ከቀረቡት ጥያቄዎች መካከል አለምነው መኮንን በአስቸኳይ ከከተማው ለቆ ይውጣና በምትኩ አቶ ገዱ አንዳርጋቸው መጥቶ ያነጋግረን፣ የታሰሩት እስረኞች በሙሉ ያለምንም ቅድመ ሁኔታ ይፈቱ፣ እንዲሁም ለችግር በዳረጉን አስተዳዳሪዎችና ሰላዮች ላይ እርምጃ ይወሰድልን የሚሉት ይገኙበታል። የተመረጡት ሽማግሌዎች ይህንን ለአቶ አለምነው ጥያቄ ሲያቀርቡ አለምነው ገዱ አይመጣም፣ እኔ ችግሩን መፍታት እችላለሁ፣ ብትፈልጉ እያንዳንዱ ወጣት እየገባ ያናግረኝ የሚል መልስ ሲሰጥ የታሰረ እስረኛንን በተመለከተ ስም ዝርዝር ካላችሁ ስጡን እንፈታቸዋለን በማለት ለማረጋጋት ሞክሯል። የአገር ሽማግሌዎች ህዝቡ አንተን አንፈልግም ብለዋል፣ ከከተማው እንድትወጣላቸው ይፈልጋሉ ብለው ሲነግሩት አቶ አለምነው መልስ ለመስጠት ፈቃደኛ አልሆነም። ህዝቡ ትግራይ ተወስደው የታሰሩ እንዲሁም ፖሊስ ጣቢያ የገቡትን በሙሉ ፍቱልን የሚል አቋም ይዞ በሚነጋገርበት ወቅት የህወሓት ሰው የሆነ የአጋዚ ወታደር አዛዥ ከዚህ በኋላ ደክሞናል፣ ሰራዊታችን ከዚህ በላይ መታገስ አይችልም፣ የምንሰጣችው 10 ደቂቃዎችን ብቻ ነው፣ ስለዚህ በአፋጣኝ ከዚህ አካባቢ የማትለቁ ከሆነ እርምጃ ውሰዱ ተብለናልና እርምጃ እንወስዳለን በማለት ለሽማግሌዎች ሲናገር የተመረጡት የአገር ሽማግሌዎች እኛ እኮ እያረጋጋን ነው፣ ለምን አትታገሱንም፣ የታሰሩትንም አትፈቱም ብለው ሲጠይቁ አዛዥም ከላይ እርምጃ ውሰዱ ተብለን ታዘናል። ባለፈው እስረኞችን በመፍታታችን ከፍተኛ ወቀሳ ደርሶብናል። አሁንም የምንፈታው እስረኛ አይኖርም የሚል መልስ ሰጥቷል። ሽማግሌዎች ወጣቶች ከተባለው ቦታ ዘወር እንዲሉ ጠይቀው ግጭት ሳይነሳ መቅረቱን የገለጹት ምንጮች አለምነው ስብሰባውን ሳያካሂድ መቅረቱ ተገልጿል። በርካታ ወጣቶች ተይዘው ወደ ትግራይ መወሰዳቸውን፣ እናቶችም በከፍተኛ ሁኔታ እያለቀሱ እንደሚገኙ ጉዳዩን በቅርበት የሚከታተሉ ወገኖች ገልጸዋል። ውድ ተመልካቾቻችንና አድማጮቻችን በመርሳና አካባቢ የሚካሄደው ተቃውሞ አሁንም እንደቀጠለ ነው። ምናልባት ተጨማሪ መረጃዎች ካሉ በዋሽንግተን ዲሲ የኢሳት ዜና ላይ የምናቀርብ መሆናችን ለመግለጽ እንወዳለን። ሰላም።